ፕሮግራማችን ሙቤ በእናምራ መልካ ይመስለኛል መልካም እንግዲህ ያው በዚህ ሁለቀጣይ ፕሮግራማችን ስናልፍ የምናገኘው የሐላል እንግዳ የተሰኘው ፕሮግራማችን በዛሬው የሐላል እንግዳ ዝግጅታችን ላይ ባለፈው ሳምንት ስናስቀኛችሁ እንደነበረው ሊብሶ ከተማ ላይ የተደረገ ለቢላል መስጂድ የገቢ ማሰባሰቢያ ፕሮግራም ተመልካቾቻችንም አይተውት ነበርና እዛ ፕሮግራም ላይ ትልቅ ሚና የተጫወተን አንድ ወጣት ኡስታዝ የኮምፒውተርም ባለሙያ የሆነን ኡስታዝ ጋር የተደረገ ቆይታ አለ። ይህ ወጣት ጥሩ ልምዶችን ያሉት ብዙ ተሞክሮች ያሉት ነው። ቀደም ሲል እንዳልኩት በገቢ ማሰባሰቢያው ላይ ትልቅ አስተዋጽኦ ያደረገ ወጣት ኡስታዝ ነው። ይህ ኡስታዝ አደም መሐመድ ይባላል። ኡስታዝ አደም መሐመድ አጠቃላይ ሀያቱ ምን ይመስላል? ያሳለፈው የነበረው ህይወቱ ምን ይመስላል? አጠቃላይ አሁንስ ያለበት ተጨባጭ ምንድነው የሚለውን ካንተ ጋር እንግዲህ ቆይታ አድርጋችኋል። ይሄንን ለተመልካቾቻችን አድርሰን ከኛ ጋር ተመልሰን እንገናኛለን። መልካም ቆይታ በድጋሚ። السلام عليكم ورحمه الله وبركاته የምንወዳችሁና የምናከብራችሁ የአፍሪካ ቲቪ ተመልካቾቻችን እንዴት ቆያችሁልን? ይህ ጀሉ ሚዲያና ኮሙኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደናንተ የሚያደርሰው የሐላል መዝናኛ ፕሮግራማችን ነው። ይህ ደግሞ ከሐላል የመዝናኛ ፕሮግራም ቋት ውስጥ እየተመዘዘ ወደናንተ የሚደርሰው የሐላል እንግዳ ፕሮግራማችን ነው። ዛሬ በሐላል እንግዳ ፕሮግራማችን 500 ኪሎ ሜትር ያክል ከአዲስ አበባ በመጓዝ ወደ ሰሜን ወሎ ዞን ተገኝተናል። በሰሜን ወሎ ዞንም በሊብሶ ከተማ በኤላ ችግን ጣቢያ ውስጥ ነው። ይህ ችግን ጣቢያ በብዙ ግዚያት ሰርግ እንዲሁ የተለያዩ ክንውኖች የሚከናወኑበት ቦታ ነው። ብዙ ሰዎች ለመዝናኛነት በዚህ አካባቢ ይሄንን ስፍራ እንደሚጠቀሙና ሁሉም ወደዚህ አካባቢ ለመዝናኛ ለሰርግ ሲሆን እንደሚመጡ ሰምተናል። በዚህ ቦታ ተገኝተን አንድ የሐላል እንግዳ ለእናንተ ልናደርስ መሰናዷችን ጨርሰን ዝግጁ ሆነናል ማለት ነው። አብራችሁን እንድትቆዩ ባላስም እንጠይቃችኋለን። አብራችሁን በድጋሚ ቆዩ። ከፋታ በኋላ ተመልሰን እንገናኝ። ተመልካቾቻችን እንግዲህ ተመልሰን ተገናኘን። ቀደም ሲል ሊገልጽላችሁ ነው ለመከርኩት ዛሬ የምንገኘው ወደ ሰሜን ወሎ ዞን ከአዲስ አበባ 500 ኪሎ ሜትር ያክል በመጓዝ በሊብሶ ከተማ በኤላ ችግኝ ጣቢያ ነው የምንገኘው። በዚህ አካባቢ እንግዲህ ሐላል እንግዳ ፕሮግራማችን አንድ እንግዳ ይዘንላችሁ ወጣት ኡስታዝ ይዘንላችሁ ቀርበናል። ይህም ኡስታዝ አደም መሐመድ ይባላል። ከሱ ጋር ያለንን ቆይታ ወይም እናረጋውን ቆይታ እንድትከታተሉ በአክብሮት ጋብዛችኋለሁ። ከቆይታችን ጥሩ ልንማርባቸው እንችላቸው ነገሮች ልናገኝ ወይም ልንማማርበት እንችላለን ብያስባለሁ። እኔ ይሄንን ፕሮግራም ከሱ ጋር ቆይታ ከእንግዳይ ጋር ያረኩም ቆየው ፍአድ ሙሂዲን ነኝ። ካሜራ ላይ ሳሙኤል ጉዴታ አለ። አብረን እንቆያለን። አብራችሁን ሁኑ። እንግዳይ ጥሬንም ስላከበርክ ማለት አልችልም መቼም አንተ ጋር ነው የመጣሁት። ስለዚህ አንድ ላይ እዚህ እንድንመጣ አንተ ነህ ያደረከን። በአንድ የቢላል መስጂድ የገቢ ማሰባሰቢያ ፕሮግራም ጠርተን ከጄሉ ሚዲያ እንትን ስትለን እኛም ያው ጥሪያችንን ለማክበር ሞክረናል። በሰዓቱ መጣን አልመጣን እንግዲህ والله አለም ብቻ ደርሰን ፕሮግራሙንም ለመከረጽ ለማየት በክተናል። ደስ የሚል ፕሮግራም ነበር። ስለዛ ጉዳይም ስለ ቢላል መስጂድም መጨረሻ ላይ እናወራ ይሆናል። እንደው በጥቅሉ ከመጀመሪያው ልጀምርልህና ስላንተ ነው ላውራ ነው የፈለኩትና ድረስም ነበርክ ነው ውለት አስተዳደግህን መጀመሪያ ብታወራኝ ከዛ የድረስ ህይወት ምን እንደሚመስል በሂደት ብናወራ። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم وندم فؤاد انقدي يحلل برنامجو انقدي ادرغه سلاغابسكين بتام امسغنالو ياو انقدي سمين اسملكتو انتم تناقرهوال مغبيح لاي ياو ادم محمد احمد بالالو تولد يمزيو ليبسو نو انقدي هايتاتا ليبسو انديت اندمتامر اكشالي انت نس ليبسو متوارو كزي بوالا ازيو ني تولدكوتين ياو እድገቴን በተወሰነ መልኩ እዚሁ ገጠራማው አካባቢ ነው የነበረውና ያው እንግዲህ ዌልካም ብያለሁ በዚህ ከተማ እንደና ቆየኝ እንኳን ደህና መጣህ። ወላሂ ምንድነው የተወለድኩትኝ እዚሁ ሊብሶ አካባቢ ወጣ ባለች አንድ እስላማን ባትባላለች ስሟ ራሱ ይሄ አተፋዕል بهذا الاسم
سمو راسون يتفاعل ادرك بتاله هنا اسلام امبا مالت ياو اسلام امبا مالت ياو جلس نو امارنيو هنا اغنيا ما باب يا الله اندذا اندادرغن منيالو ከዛ በኋላ ግን ወላጆች እዚ ሊብሶ ነው የመጡትኝና እኔም እነሱን ተከትዬ በልጅነቴ ወደ ሊብሶ ነው ሚግሬት ያደረግነው ከዛ ግን ያው ብዙ ምን የልጅነት ህይወቴ በምን እንዳለፈ መናገር አልችልም እንደዚህ እንትኖችን ያው ብዙ ሰፈር ላይ ነው ልጅ ያለው ገና ወደ ሰፈር ወጥቼ ያው እንደማንኛውም ያካባቢያችን ሴታፕ በሰፈር ነው የቂራአት ቆይታዬን ያደረኩትኝና ከዛ ውጭ በህፃንነቴ እንዲ አደረኩት የምለው እንዲ ተጫውቻውን አንዳንዱ ይሄን ተጫውቼ በህፃነቱ የሚያስተውሰው ነገር አለ ሐቂቃኔም ማስተውሰው ነገር ያው የሰፈር ህይወት ነው ሁሌ ማስተውሰው ማስተውሰውና በዛ ላይ ያጠነጠነ ነው የነበረኝ ቆይታ ማለት ነው እንዴት ነበር ቀድማ አንተ ትምርት ካማረህ በፊት ብዙ ጊዜ ያሳለፍከው መدرسሳ ነውና እዛ የነበረው አሁን ምን ይመስላል ከዛ በኋላ ነው ወደ ትምርት ቤት የገባው ከዛም በኋላ በኮምፒውተር ሳይንስ ተመረቀ አሁን ላይ ስራም እየሰራ ትገኛለ ስለዚህ እንዴት ነበር መጀመሪያ ያ ህይወት والله የدرسነት ህይወት በጣም ደስ ይላል ስፔሻሊ ከዛ በኋላ ስታየው ባክ አድርገህ የህይወት ላይፍ ስታየውና የገጠር ልጅ መሆን በተለይ ባይዘው በጣም መታደል ነው ይቅርታ አድርግልኝ አንተ አዲስ አበባ ተነስተህ ስለኛለ ካልሆንክ ተግባብተናል ተመልካቾቻችን ይቅርታ ያድርጉልን የገጠር ልጅ መሆን የሚያስደስተህ ነገር ብዙ ነገሮችን ተማራለህ ሐቂቃ የገጠር ልጅ ሆነህ ከዛ ወደ ከተማ ሄደህ ስታድግ ማለት ነውና እኔ ያው እዚሁ ገጠራማ አካባቢ ተወልጄ የተወሰኑ የህይወት ክፍሎችን እዚሁ አካባቢ በሰፈር ነው ያሳለፍኩት ከዛ በኋላ ወደ ከተማ መውጣ ስላልኩ ሁለቱን ደምጅ አቀላቀያቸዋለሁና ቀይጠው ሐላቅ ቀይጥ የምትለው ነገር አውና እሱ ነገር በጣም ደስ ይላልና የሰፈር ህይወትን በተመለከተ ያው እንዳልኩ ልጅ ሆኜ ሰፈር ወጣው ቁርአንም ፍቅህም በሰፈር ነው የቀራሁትኝና በጣም ጥሩ እንትን ነው ሐቂቃ ይሄ علم شرعي የሚባለው ነገር ድሮ ያው እኛ ምናቀው በታሪክ الاسلام ከከተማ ወደ ገጠር እንደገባ ነው በአገራችን ተጨባጭ ደም አሁን በተለይ በዚህ መቶ ክፍለ ዘመንኛ የደረሰን እንትን በተለይ በአገራችን ተጨባጭ ከገጠር ወደ ከተማ ነው علم የሚገባውና ራሱን አስኳሉን ነው የምታገኘው ገጠር ላይ ስትቀራ ሐቂቃ እና አልহামዱሊላህ በዚህ እድለኛ ነኝ ምንም እንኳን አምባላሟላውም የሚገባኝ ነገር ይዤ ባልወጣም ግን በጣም ደስተኛ ነበርኩ ያው የተለያየ አካባቢ እዚህ ከሊብሶ ፊል ለፊት በረብዩ የሚባል ውርጌሳ እንደዚሁ ደግሞ ወደ ሻዋሮቢት የሚባል አባያጥር የሚባል ሐሪማ ሼክ መሐመድ አወል ይባላሉ እሳቸው ጋር ቀርቻለሁኝ ከዛም ተመለሼ እዚሁ ሊብሶ አካባቢ ያለው አንዳንድ መሻይኾች ጋር የተወሰነ ቅራአት ሞክሬያለሁ እንግዲህ ከዛ በኋላ ነው ወደ ትምርት ዓለም የተመለስኩት ማለት ነው የድረስ ህይወት ውስጥ በነበርክበት ጊዜ ብዙ ገጠመኞች ይኖራሉ ከነኛ መካከል እንደው ዛሬ ላታስተውሳቸውም ትችል ይሆናል ነገር ግን ብታነሳ እኔ ይሄ ነገር በጣም ልቤን የነካው ነው ውስጤ የቀረ ነገር ነው የምትለው ነገር ካለ ለተመልካቾቻችን ብታወራልን ምንድነው ብዙ ነገር ያጋጥማል ሐቢቢና እኔ እንደው አሁን ማስተውሰው ነገር አንዴ ቀሪአ ያያልን በገጠር ቂራአት ስትቀራ ያው እየለመንከ ነው ማታም ጧትም እና ማታና ጧት ነው የምትመገበው አክቹአሊ ምሳም ይባል ነገር የለም ማታና ጧት የምትመገበው ነው ከየቤቱ ቀሪአ ብለ ወይንም ዙራ የምታገኛት ልታገኝም ልታጣም ትችላለ በቻንስ ነው የምትጓዘውና ልጠግም ላጠግም ትችላለ ምናልባት ከቁርስ ከተረፈ 10 አካባቢ 10 ራብ ይባላል 10 ሰዓት አካባቢ በጣም ይረብሃል ምክንያቱም በመጣላዓ ነው የምትቆየውና በዛን ሰዓት እንትን ታደርግና ሱር የሚባል ነገር አለ ፀሐይ ላይ አስጥተው ያንን ትበላለህ ከተረፈህ ነው ድርቆሽ አድርገህ ማለት ነው ካልተረፈህ ግን ያው ለሆድህን እንትን ብለህ ያው ወደ ሙጣላዓ ወደ ቂራአት ነው የምትሄደው እና እንደው ካጋጠመኝ ገጠመኝ መካከለ አንዴ ቀሪ አያልኩኝ ማላቀው ቤት ገባው እንግዲህ ለክ አንድ አዲስ ቀሪአ ስትገባ እዚ ቦታው ሻለ እዚ ቦታ እንደዚህ ያለ ተብሎ ኢንፎርሜሽን ይነገራል አዎ ያን እኔ አልተነገረኝምና ዘው በያንድ ቤት ገብቼ አሰላሙ አለይኩም ስልቀጥተው ሹች ሁለት ቋቁር ሹች አሉ በጣም ተናካሾች ናቸውና ላሰማሐላ ይሮጡ መተው በቃ እኔም ሮጣለሁ እነሱም ይሮጣሉ ይከተሉኝ መጨረሻ ላይ እንዲ ዞሬ ሳይ አደናቀፈኝና ድንጋ ወደኩኝ ለክ ሰወርቅ ያላህ እንትን ሆኖ እንጀራው ወደ ሲወድቅብኝ እዚ ቃው ላይ ያለው ቃጤ ይባላል በደረሰኛው ቋንቋ
እነሱ ዛንጀራ ላይ ሲሄዱልኝ እኔ ቀጥታ ሩጬ ያመለጥኩበት አጋጣሚ አለና ባዶጄን ነው ወደ ሐሪማ የተመለስኩትኝ። ይሄን አረሰ ተቀስተዋጾ ነው ያደረገው። አዎ በጣም እና ሁሉ ቃጤውን ሁሉ አልያስኩትም ቀሪ ያልኩበት ንቃ ሁሉ እዛው ጥዬ የገባሁበት አጋጣሚ አለ። ደረሶቹ ገረመች ምንድነው አንሲም አይ በቃው ሾች ይበሉት አልኳቸውና ያን ብዙ ይኖራል አክቹዋሊ ይሄን ያክልካል። እንዴት ነው ከጓደኞች ጋርስ ያለው ነገር እርስ በርስ ያላችሁ መስተጋብር ምን ይመስላል? والله በጣም ደስ የሚል እንትን ህይወት ነው የምታገኘው እዛ ውስጥ። ልክ ዩኒቨርሲቲ ገብተ በዩኒቨርሲቲ ጀማዓ ውስጥ የምታገኘውን መንፈስ ሰፈርም ሆነ በዛ ባሉ ረፊቅ ይባላሉ ጓደኛ በእነሱ ጋር ታገኘዋለህና በጣም ትዋደዳለህ ትፋቀራለህ ከኔ ይቅርትባባላለህ ያለህን ተካፍለህ ትበላለህ። የሆነች ነገር እንትን ለማድረግ ነዳጅ ለመግዛት የሆነ ናፍጣ ነገር በኩራዝ ነው የምትቀራውና ለዛሽ ነገር አንድ ብር ከቸገረ ልትበደር ትችላለህና ይሄ መግባባቱ መተሳሰቡ መፈቃቀሩ ነበር ሐቂቃ በሰፈርምና ትልልቅ ሙረቢዎችንም ታገኛለህ በዒልሙ ደረጃ ላይ በጣም የሄዱ ሰዎችን ታገኛለህ። ያው የነሱን እንትን ያያየህ አንተም በተለይ ዒልምን በመሰብሰብ ረገድ ላይ ብዙ አስተዋጽኦ ያደርግልሃልና ይሄ ወንድማማችነቱ ምኑ እዛም ጋር ይጎለበተ ነበር ሐሪ። አንተ አሁን ወጣት ነህ እኔ አንዳንዴ ትላልቅ ሰዎችን አሊሞችን ድሮ የነበረው ነገር ዒልም ላይ ወጣቱም ያለው ነገር ምን ይመስላል ዛሬስ ምን ይመስላል ብለን ነው ያው ብዙም ጊዜ ሲጠየቅም ያንኑ እነሱ ኮምፔር ኮንትራስት ሊያደርጉ ሊያነጻጽሯቸው ይችላሉ። ዳሩ ግን አሁን ባንተ እድሜ ባንተ በቀራህበት እድሜ በዛ ጊዜ የነበረው ሂደት ሁኔታና ዛሬ ላይ ያለው ወጣቱ ላይ ዒልምን በተመለከተ ወጣቱ ያረጋለው እንቅስቃሴ እንዴት ታዩዋለህ? ያሳዝናል። አሁን ያለንበት በተለይ ይሄ ወደ ከተሜው ክፍል ጠጋ ያልክ ስትመጣ በቃ ሰው የሚንበር ሰው እንጂ የዒልም ሰው አልሆነም። ብዙ ጊዜ ያው ቶሎ ሚንበር ላይ ወጥቶ የመናገር በቃ የመጣለትን የመተንፈስ አይነት ነገር ነው የምታነበው። አንኔንም ጨምሮ ነው አክቹዋሊ ይሄንን ስናገርና ይሄ በጣም የሚያሳዝን ነው ሐቂቃ። ዒልሙ በጣም እየሳሳ ነው። ከገጠር ወደ ከተማ ያለው ፍልሰት በጣም እየጨመረ ነው። እንዳልኩ ሀገራችን ገጠር አካባቢ ባለው ዑለማዎች ነው የሀገራችን ዒልም ተጠብቆ የቆየው። አመልአን ገጠር አካባቢ ያሉ ዛውያዎች የዒልም ሐለቃዎች እየተዘጉ ምናልባት ይሄ ዑለማ ግሎባላይዜሽንም የፈጠረው አንድ ኬዝ ሊሆን ይችላል። ሆኖም ግን እነኛ ከመንጩ እየደረቀ ከተማ አካባቢ ደግሞ በቁጥር ደረጃ ዝም ብሎ ይበዛ እየመሰለ እኔ አክቹዋሊ የማይወሱ ስትራክቸሩ እንጂ ሩሑ ያለው ሆነም ገጠር ነው። እንደዛ አይነት ነው ሂደቱና በጣም ይሄ ከተማ ላይ ያለው በተለየ ነው ቢጤ ወጣቱ ትንሽ የመፍጠን ችኩል የመሆን ብዙ ይታያል። ከማዩካል አልወሱል ቀብለ الوصول يمنع الوصول ይላሉ። ሳይደርሱ ደረስኩ ማለት መድረስን ይከለክላል። ሐቂቃ አንድ ነገር ላይ ብዙ ነገር ማሟላት የሚገባ ብዙ ጎደሎች ይያሉ ምንም ጎደሎ የለብኝም እኔ ተሟላሁ ነኝ ብለ ስትነሳ እንዳትሟላ ያደርጋል። በቃ ኦልሞስት ሙሉ ነኝ ካሚል ነኝ ስትል ያ አይነት ነገር ይፈጠራልና አው መተናነስ ያስፈልጋል። ዒልም ራሱ በመተናነስ በተቅዋ ነው የሚኖረውና እንደውም ኢማሙ ሻፊዒ የሚሉት ለአንድ ወጣት መገለጫ ትልቁ ሁለት ምክንያቶችን ሲያስቀድሙ وذات الفتى بالعلم والتقى ይላሉ። اذا لم يكن فلا اعتبار لذاته ይላሉ። አንድ ወጣት የሚሰኘው بالعلم والتقى ነው ይላሉ። አንደኛ ዒልም ያስፈልጋል፣ ሁለት ደግሞ ቱቃ ያስፈልጋል፣ ተቅዋ ያስፈልጋል። ዒልም بلا تقوى ተቅዋ بلا ዒልም ሁለቱን ገደል ይከቱሃልና اذا لم يكن ይላሉ። እነኚህ ሁለቶቹ የሌሉት فلا اعتبار لذاته ምንም ሰው አይደለም በቃ ይሄ ሰው። እንደውም መረፈ ከብር عليه اربعه لوفاته ሞቷል ብለ አራት ጊዜ الله اكبر ብለ ሶላተል ጀናዛ ስገድበት ይላሉ። ሐቂቃና ይሄ ወጣትነት ዒልም ላይ ነው ፎከስ ልናደርግበት የሚገባው እንጂ እንደው ትንሽ ነገር አውቀን ዒልም በጣም ባህር ነው ሐቂቃ حبيبي በጣም ባህር ነው በጣም ሰፊ ነገር ነውና ያገላበጡ ዑለማዎች ላይ ድፍት ብለን ማለት ነው። ዒልም ደግሞ በንግግር በማንበብ የምታገኘውና ከመሻይኾች ጉልበትህን ሰብረ ኦኬ ተልጦ ጉልበት የምታገኘው ይለያያል። ያኛው በንባብ ደረጃ የምታገኘው መንካነ ሸይኹሁ ቂራአቱ ፈካነ ኸጣኡሁ አክተረ ሚን ሰዋቢሂ ይላሉ። በማንበብ ላይ የተመሰረተ ዕውቀት ያለው ሰው ከትክክል ከመሆነው የሚሳሳተው ይበልጣል እንደማለት። ኦኬ ስለዚህ ሙሻፋሃ ሊኖር ይገባል። ከዑለማዎች አንደበት ለኒዘው ይገባል ይሄንን ዒልም። ምክንያቱም
سلسلة له كالله لجبريل كجبريل لمحمد عليه الصلاة والسلام لساتشون الساتشون لصحابه تشاتشو صحابه لتابعيو تشيالا يمتع علمنا ونا بزنبلا من كل فج عميق من نيزونا قراد اللم بكا راسوني تشالو أهلو تشالو بالبيتو تشالو كالنسو ستيزو كلو من قر لكونا وكوية منور نقر لنا الله يانجزين قديها وبكتا ماتشن ميقت أروم بكتا ماتشن علمون لسافان ونقتي من يوتاتش جزاك الله يا أستاذ تمالكاتشو تشاتشن يتكتاتلاتو ينبراتشوت يهلال انقدا بروغراماتشن نبر زاري بهلال انقدا بروغراماتشن انقدي كأستاذ عدم محمد قر قويتا إيارقن نبر يهي كفل عند مسانادونو سامن تدقمو بحلال انقدا بروغرام اندقنا اسكم اندقنا اندرس والسلام عليكم ورحمة الله وبركاته. Thank you.